መቼም ለቃለ ምልልስ አዲስ አይደለሽም፣ ግን ትንሽ ዮሐና ዚዛ ላሳያችሁና እውነት ነው ውሸት ነው ከዛ እንጀምር። እቺ ማህል ላይ ልደቷ የሚከበሩ አዚዛ ነች። አዎ እውነት ነው። አዎ ፋዘር ናቸው። አዎ አባቴ ነው። ጋሽ አህመድ። አዎ አህመድ ይማ ነው። ና ጤና ጥበቃ ውስጥ ብዙ ጊዜ ቃለ ምልልስ አድርጌላችኋለሁ። ና አልናፈቁሽም? በጣም እሱ ነው ዋናው የናፈቀኝ ነገር እዚህ ሀገር ስመጣ። ስትመጪ ራሱ ያው መልእክት ለጋሽ አህመድ አባቴ በጣም ናፍቀኛል። እኔም ናፍቄያለሁ ጋሽ አህመድ። አዲስ ነገር የለም እንዴ? ለቃለ ምልልስ እንደዋወል እንጂ። በነገራችን ላይ የጤና ጥበቃ ቃል አቀባይ ናቸው። የሆነ ህመም ሲመጣ ወይ በሽታ ወይ ሲጠፋ ምናምን እንደዋወልና ህዝብ ግንኙነት አላል እና የአዚዛ አባት ብዬ ነው የማወራቸው። ማዘርስ? እናቴ ፀሐይ አባይ ትባላለች። በጣም ረዳቴ ናት፣ ደጋፊ። እያየው ነበር። የት ሰፈር ልጅ ነሽ? ምን ማለት በየቦታው ነው የምኖረው። እዚህ ሰፈር የሚባል የለኝም። አሁን ይሄ ልደት የተከበረው የት ነው ይታወቃል? ይሄ ጅማ ነው የተከበረው። አዎ ጅማ ነው የተወለድሽው? ጅማ ነው የተወለድኩት፣ ጅማ አባጅፋር። በአጋጣሚ ቤተሰቦቼ ለስራ ጉዳይ ወደዛ ሄደው ነበረ፣ እዛ ነው የተወለድኩት። ኦ ቤትሽ ጅማ ነው ወይ የሚለው የነዋይ ደበበ ዘፈን። እስቲ እቺ አዚዛ ነች ወይስ ሲያራ የምትባል የውጭ ዘፋኝ አለች? እሷም ትመስላለች። አዚዛ ስትመረቂ? ስመረቅ። በምንድን ተመረቅሽ? ኢንጂነሪንግ ኮንስትራክሽን ቴክኖሎጂ ኤንድ ማኔጅመንት ኮተም ይባላል። በዛ ኢንጂነሪንግ ነው። ሰራሽበት? ያ ትንሽ ብዙ አልሰራውም ግን። እና ግን የተማርሽው እኮ ነገር ባከነ? አይባክንም። እና ምን ልታረጊ? በደንብ አሁን ደግሞ በተሻለ ሁኔታ ማስተር ሴን ሰርቼ በደንብ እሰራለሁ ከፊልሙ ጋር እያይዤ። ይሄ ትልቅ ህልም ነው። ይሄ ትልቅ ህልሟ እንዲሳካ ለአዚዛ እንመኝላት። አይባክንም። እናንተ ፊት ነው ሚስጥር ማስወጣት። ጅማ እያለች ገጠር እያለች አግብታለች። ፎቶ ያገኘሁት ከጅማ ነው። እህታችን አመሰግናለሁ ይህን ፎቶ ስለሰጠሽኝ። እውነት ውሸት? አዎ አንድ ብጭ ያይዞሽ። ሰርግሽ አለ በፎቶ። እኔ ደግሞ ምንድን ነው ምን ጉድ መጣ ብዬ። ይሄ ሰርግ ፎቶ አይደለም እንዴ? ኧረ ተው ሰይፍዬ፣ ከባሌ ጋር እንዳታጣላኝ። አይ በጭራሽ ይሄ ሰርግ አይደለም። ዳንኪራ የሚባል የቲቪ ፕሮግራም ነበረን እና እሱን እየዞርን በየክፍለ ሀገሩ እንሰራ ነበር። የዛኔ እንግዲህ ባህር ዳር ሂደን የሰራ ነው ባህላችንን ላይ ያተኮረ ስራ ስለነበረ እኛም እንደዚህ ባህሉን የጠበቀ ነገር ለብሰን ፉከራ ነበረ፣ ሽለላ ነበር። እሱን ስናደርግ ነው የተነሳ ፎቶ ነው። አይዞ ባልሽ እንዲህ ብሏል፣ ልቡን ይዞ ነው እንዲህ። አይዞ አይዞ፣ ድራማ ነው ባይሆን ሰማን መሰለኝ፣ ፈገግ አለ። ይሄ ባልሽ ነው? አዎ ባለቤቴ ነው። ፈገግ አለ። ተረፍኩ አይነት አስደነገጥከው። ዳላስ ነው የሚኖረው? አሜሪካን? አዎ ዳላስ ቴክሳስ ነው የሚኖረው። አሁን አዚዛ ካሁን በኋላ ከዛው አሜሪካን የመኖር ነው ወይስ ሄደት መጣይ ማለት ነው? ለጊዜው አዎ ሄደት መጣ እላለሁ። እንደዛ ነው ሀሳቤ። ልጆቼም ባለቤቴም እዛ ስለሆኑ ሄደት መጣ እያልኩኝ እዚህም ስራዬ እንዳይቋረጥ እዛም ደግሞ ባለቤቴና ልጆቼን አብሬያቸው መሆን ስላለብኝ እንደዛ እያልኩ ነው የምኖረው። በነገራችሁ ላይ ባለቤቷ ታገቢኛለሽ የሚለውን ጥያቄ ሲያቀርብ ሰርቼዋለሁ ዜናውን። ትዝ ይልሻል አይደለ? ድንገት ነው ሰርፕራይዝ የተደረግሽው። እስኪ እንደገና አስታውሽኝ። ለሌሎች ሰርፕራይዝ ለሚያደርጉ ሀሳብ አለ? አንተ ለመደረግ ነው። የት ነበር? ካፒታል ሆቴል ትዝ ይለኛል። ካፒታል ሆቴል ነበር። ሆዴን ቆረጠኝ ተባለ? አዎ ሆዴን አመመኝ። ቶሎ የሆነ ቦታ መሆን አለብን አለኝ። ከኤርፖርት እንዳመጣ ነው እና የምር ያመመ መሰለኝ እና ደነገጥኩኝ። ገባ እንግዲህ ወደ መታጠቢያ ክፍል ይመስለኛል። እንደዛ ብዬ ነው ያሰብኩት። እቺ ደግሞ ሆዱን ቆረጠ ብለሽ እንዴ? ተጨንቄ ይጠብቃል። እሺ ሲመጣ አስተናጋጆች ከፊት ለፊቱ እንግዲህ የሌላ ሰው ልደት ነው ብዬ ነው ያሰብኩት እና ኬክ ነበረ። እሱ ከኋላቸው ነው ያለው እና በቃ የሌላ ሰው ልደት ነው ብዬ እሱን ነው የምጠብቀው። ድንገት ሳላስበው መጣና አግቢኝ አለኝ። ድፍት አለ። እንዴት እንዲህ ይባላል? ልታመምልህ ብዬ እኔ መጀመሪያ ጠየቅሽው ጥያቄ ይመስለኝ። ሆድህን ተሻለ ግን የሚመስልሽ ህመሙ ላይ ያለ ይመስል። ደስ በሚል ሁኔታ አሪፍ። የታገቢኛለሽ ጥያቄ ልስጥህ? ፕሮፖዛል አይዲያ ፈልጋለህ? እንጦጦ ተራራው ጫፍ ላይ ታረጋለህ። እሷ ትዛ ትሄድና ታገቢኛለሽ ወይ ትላታለህ። ቁልቁለቱን እያሳየ ምን አማራጭ አላት?
እሺ ሞረድ ብቻ በሰላም ላንተ ነው። እሺ እነዚህ ሁለት ልጆችሽ ናቸው? አዎ ልጆቼ ናቸው። እዛ አሜሪካ ነው የሚኖሩት? አዎ አሜሪካ ነው የሚኖሩት። ኦ አሜሪካ እንዴት አገኘሽው? ማለት ቋል ልጄ የፊልም ተዋናይ ናት። ትወና ትሰራለች? አዎ አንድ አራት አምስት ፊልም ሰርታለች። ካንቺ ጋር ሰርታለች? ከኔ ጋር ሰርታለች፣ ለብቻም ሰርታለች። አዎ እውነት ውሸት? አዚዛ የቲቪ ቶክ ሾው ልትጀምር ነው ጓደኞችሽ የነገሩኝ ነው። አሳባለሽ? እውነት ነው? አዎ። ምን አይነት ቶክ ሾው? ያለው በቂጣችን ቁጭ አልና ምን ልንበላ ነው? መጣሽ በእኛ እንጂ ተባብረን እንሰራለን። እሺ ያው ሀገርኛ ነገር ነው። ሀገርኛ ስልህ ባህላችን፣ ቋንቋችን ላይ፣ አኗኗራችን ላይ፣ እያንዳንዱ የምንጠቀምባቸው ነገሮች ላይ ያተኮረ ነገር ነው። ኢትዮጵያዊነት ላይ ያተኮረ ነው። እንግዲህ ለጊዜው እዛው ዳላስ እየተሰራ ይመጣል፣ እዚህም ኢትዮጵያ ውስጥ ይሰራል። ሁሉንም ማህበረሰብ ያካተተ ነው። እንግዲህ እሱን አስበናል ለመስራት። እውነቱን ለመናገር ይቀናሻል። ለቲቪ ቶክ ሾው ሁለቱንም ታሟኝ ልያለሽ ብዬ አስባለሁ። ሃርድዌሩም አለ ሶፍትዌሩም አለ። አየሽ ይሳካል አይሳካላትም? እንመኝላት ይሳካልሻል። እዚህ እያለሽ ምግብ ታበሲ ነበር? አዎ በደንብ በጣም ነው ደስ የሚለኝ ምግብ ማብሰል። እዛስ? በደንብ አበስለ። እዛማ በቃ ስራ እኮ ነው። ብዙ ጊዜ እዚህ እያላችሁ በተለይ እንደናንተ አይነት ታዋቂ ስትሆኝ ምናምን ሄዳችሁ ሾፕ አታረጉም? አሁን ጉልት ገዝተሽ ታውቂያለሽ? እዚህ እያለሽ በጣም ደስ የሚለኝ እንደሆነም ጉልት ሂጄ ስገዛ፣ መርካቶ ወይም ሌላ ቦታ እንደዚህ እየሄድኩ ስገዛ ነው ደስ የሚለኝ። ከዋናው ይቀንሳላ? ያው ይሻላል ተከራክሬ ኦርጋኒኩ የሚያደርግ መርቁበት እንትን አይልም እያልኩ። አንቺ ግን አንዳንዴ ሲያውቁሽ እንዴት ነው? ምንም በቃ ደስ ብሏቸው ነው የሚሸጡልኝ። ደንበኛችን መጣች እባላለሁ። የኔ እናት ጉሊት ነው የምትገዛው እና ሰላጣ፣ ቆስጣ ምናምን። ሴትዮዋ ያውቃሉ እኔ ቲቪ ቶክ ሾው እንደምሰራ እና ጨምሩ እስኪ መርቁ። ኧረ ምንድን ነው መርቀው? በቀደም ያ ሁሉ ማስታወቂያ ሲንጋጋለት አልነበር እንዴ? ተይኝ ተው እንጂ። አንቺ የሚያጋጥምሽ ነገር የለም? አዚዛ ነሽ፣ ሻጩ ደግሞ ያው አዚዛ ፊልም እየሰራች በአንድ ፊልም ብዙ ገንዘብ ይከፈላታል ብሎ የማሰብ ነገር አይ ደስ የሚለው ነገር ግን በቃ ደስ ብሏቸው ነው የሚሸጡልኝ። ይሄ ዋጋ መጨመር ምናምን ነገር የለም። ደስ ብሏቸው ያለውን ነገር ይሰጡኛል ባለው ዋጋ። ማለት ሀገሩ በሚገዛበት ዋጋ ነው እንትን የሚሉኝ። ግን ሲያስተናግዱኝ በደንብ ያስተናግዱኛል፣ ደስ ብሏቸው። ስለዚህ አሁን እዛም ታበሳ ያለሽ ለልጆችሽ ምናምን አልከበደሽም? ማለት አሜሪካን ጠዋት ተነስተሽ ለልጆችሽ ምግብ ላኝ? በጣም እኮ እኔ እንጃ፣ በጣም አስቸጋሪ ሀገር ነው። እዚህ አሁን የሚያግዝሽ ሰው ይኖራል? አዎ እዚህ ረዳት አለ። እዛ ግን ሁሉም ነገር የራስ ነው። ግን የሚያስደስተው ነገር ለቤተሰቦችህ አንተ ሰርተህ አቅርበህ ቤተሰቦችህ ደስ ብሏቸው ጣፍጧቸው ሲበሉ ያለ አንተ ትልቅ ደስታ ነው። ስለዚህ እኔ ደስተኛ ነኝ። ማለት የምፈልገውም የምወደውም ነገር ስለሆነ አበስለላቸዋለሁ፣ ልጆቼን አስተካክላለሁ። ያው ስራ ነው የሚሆነው፣ የሁልጊዜ ስራ። ረዳት የለህም፣ የምትተጋገዘው ከባለቤት ጋር ከልጆች ጋር ነው። እኔ ደስ ብሎኝ ነው የምሰራው። ስለዚህ እዚህ ፕሮዲውሰሮቼ የጉሊት እቃዎችን ይጠይቁሻል። በትክክል መደቡን ካወቅሽ አመት ከምናምን ብሎኛል። ግን ከገዛ የዋጋ ለውጥ ይኖራል ትገምቻለሽ? አዎ